ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? ሳምንታዊ የፌደራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። ሳምሮይ ተወልደና በእምነት ዘላለም እያዘጋጀነው እናቀርባለን። በዛሬው የፌደራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም እንደተለመደው ከፌደራልም ከክልልም ማረሚያ ቤቶቻችን የቀነጫጨብናቸውን ፕሮግራሞች ወደ እናንተ እናደርሳለን። አስቀድመን ግን በሳምንት ውስጥ የነበሩት አበይት የማረሚያ ቤት ክንውኖች ምን ይመስላሉ የሚለውን እንመለከታለን። አብራችሁን ቆዩ። የፌደራል ማረሚያ ቤት ኮሚሽን የጥበቃና ደህንነት ዘርፍ ከፌደራል ፖሊስ ኮሚሽን ጋር በመተባበር በዋናው መስሪያ ቤትና በማዕከላት ለሚገኙ 23 የሬዲዮ ኦፕሬተሮች የሬዲዮ ሲስተም ትራንኪንግ ለተከታታይ 2 ቀናት ስልጠና ሰጠ። ስልጠናው በፌደራል ፖሊስ ባለሙያዎች የተሰጠ ሲሆን ስልጠናውን ከሰጡ ባለሙያዎች መካከል የፌደራል ፖሊስ የዲጂታል ትራንኪንግ ራዲዮ ሲስተም አስተባባሪ ምክትል ኢንስፔክተር ከፍያለው ጥላሁን የፌደራል ማረሚያ ቤት ኮሚሽን ዲጂታል ትራንኪንግ ሲስተም በመግዛት ሚስጥራዊነቱ የተጠበቀና የተሻለ ግንኙነት እንዲኖረው እየሰራ ይገኛልን ብለዋል። የፌደራል ማረሚያ ቤት ኮሚሽን የአደጋ ስጋት መከላከል አስተባባሪ ኢንስፔክተር ደሜ በቀለ በበኩላቸው የፌደራል ማረሚያ ቤት ኮሚሽን አዲስ ዲጂታል ራዲዮ በመግዛቱ ባለሙያዎች ወደ ስራ ከመግባታቸው በፊት ስለ ዲጂታል ሲስተሙ አጠቃቀም ቅድመ ግንዛቤ እንዲኖራቸው ስልጠናው መዘጋጀቱ በእጅጉ እንደሚያግዛቸውም ገልጸዋል። በስልጠናው ላይ ከሁሉም ማዕከላት ማረሚያ ቤቶች የተውጣጡ ሙያተኞችም ተሳታፊ መሆን ችለዋል። የፌደራል ማረሚያ ቤት ኮሚሽን ስፖርት ክለብ በሁለተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ውድድር 3ኛ ደረጃን በመያዝ አጠናቀቀ። በሁለተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ውድድር የፌደራል ማረሚያ ቤት ኮሚሽን ስፖርት ክለብ በ3 የተለያዩ ክብደቶች የወርቅ ሜዳሊያ ሲያገኝ በአጠቃላይ 3ኛ ደረጃ በመያዝ አጠናቋል። የፌደራል ማረሚያ ቤት ኮሚሽን ስፖርት ክለብ 7 ቦክሰኞችን ያሳተፈ ሲሆን በዚህም በ63.5 ኪሎ ግራም ዋና ሳጅን አብርሃም ዓለም የወርቅ ሜዳሊያ፣ ኮንስታብል የአብስራ ታደሰ በ51 ኪሎ ግራም የወርቅ ሜዳሊያ፣ ኮንስታብል አሜን አፉ በ48 ኪሎ ግራም የወርቅ ሜዳሊያ፣ ኮንስታብል አክሊሉ ሙላት በ57 ኪሎ ግራም የብር ሜዳሊያ፣ ረዳት ሳጅን አሸናፊ ከበደ በ67 ኪሎ ግራም የነሐስ ሜዳሊያ በማግኘት በአጠቃላይ ድምር ውጤት 12 ነጥብ በማስመዝገብ ውድድሩን አጠናቋል። በብሔራዊ ቦክስ ክለቦች ሻምፒዮና በ63.5 ኪሎ ግራም የተወዳደረው ቦክሰኛ ዋና ሳጅን አብርሃም ዓለም የወርቅ ሜዳሊያ ተሸላሚ መሆኑን ተከትሎ የስፖርት ቤተሰብ የሆኑት አቶ ጌታ ዘሩ በግል ተነሳሽነት 10 ሺህ ብር ሽልማትም አበርክተውለታል። የፌደራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ነው እየተከታተላችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ እናመሰግናለን። ማረሚያ ቤቶች አሁን ያሉበት አቋም ላይ ከመድረሳቸው በፊት በርካታ ገጽታዎች ነበራቸው። የማረሚያ ቤት ታሪክና አመሰራረትን ልናስመለክታችሁ ወደናል። አብራችሁን ቆዩ። የቀድሞ የወህኒ ቤቶች የዛሬ ማረሚያ ተቋማት በዘመናትና በመንግስታት ለውጥ ሂደት ውስጥ ወቅቱ ላይ በነበሩ ሁኔታዎች መሰረት አገልግሎት ሲሰጡ ኖረዋል። ከ1916 ዓ.ም ጀምሮ ዛሬ ያለንበት 2014 ድረስ ተቋሙ ያለፈበትን የታሪክ ሂደት ከ25 ዓመታት በላይ ማረሚያ ቤትን በማገልገል ላይ ያሉ አባላት እንዲህ ይነግሩናል። ድሮ በ1916 አካባቢ ኢትዮጵያ የሊግ ኦፍ ኔሽን የማህበሩ አባል ለመሆን ትጠይቃለች። ስትጠይቅ ሰብአዊ መብት የማይጠበቅበት እስር ቤት የሌላት ሀገር የሊግ ኦፍ ኔሽን አባል መሆን አትችልም ተብሎ ውድቅ አደረጉ። ሲደረግ ለምንድን ነው እስር ቤት ማቋቋም አይቻልም ወይ ተብሎ እስር ቤት በ1916 በፈረንሳዮች እንደተገነባ ነው የሚነበረው። ዓለም በቃኝ እስር ቤት ተመሰረተ ማለት ነው። ከዚያ በኋላ መሰለኝ ይህን ከመሰረተች በኋላ ነው ወደ ሊግ ኦፍ ኔሽን አባል የተቀላቀለችው። ከ1916 በፊት የነበረውን ታሪክ መመልከት ያስፈልጋል። በዚህ ወቅት እንግዲህ አንደኛው እና የመጀመሪያው ማረሚያ ቤቶች በወቅቱ በዘመናዊ መንገድ የተደራጁ አልነበረም። በተለያዩ ቦታዎች በወቅቱ በነበሩ ነገስታት ፍላጎት እና ይሁንታ በተለያዩ ቦታዎች ሰዎች ይታሰሩ እንደነበር ነው የሚያስረዳው። ከእስር ቤቶቹ ውስጥ
በዋናነት በገደል ጫፍ በባለ አባቶች መኖሪያ ቤት እና በመሳሰሉት ጫካ የሆኑ ወይም ደግሞ ስውር በሆኑ ኤሪያዎች ላይ ሰዎች ይታሰሩ እንደነበር ታሪክ ያስረዳናል። ባጽዎቹ እንደዚህ ዘመናዊ እስር ቤት በዋጅ በምን የተቋቋመ አይደለም። ስለዚህ አመጸኛ ያመጸ በእነሱ ላይ የተነሳሳውን ዋሻ ውስጥ ነው የሚያስሩት። ወይንም ገደል አፋፍ ላይ ወስደው ያስራሉ። በመኖሪያ ቤት በተለያዩ ተራራማ ቦታዎች ሰውየውን ያው ለመጨቆን ስለሆነ በተለያየ ቦታ ላይ ነው የሚያስሩት። ሆነ ለምሳሌ አንኮበር አካባቢ እንደዚህ ሆነ ነበር። በራይ ቤቴ አምቦ አሁን የፍቼ ሰላሌ ብታዩ ራሱ ፍቼ እዚህ ሰላሌ ብታዩ እስር ቤቱ ገደል ጫፍ ላይ ነው ያለው። ከታች ጥበቃ ያስፈልገውም ማለት ነው። በቴዚት ከአንድ ቦታ ነው የምትጠብቀው። ወደ ኋላ ከሄደ ገደል ውስጥ ይገባል። በቃ ልክ እንደዚህ አይነት ተራራማ ጫፍ ላይ መርጠው ነው እና ያው በገዢዎቹ ቤት አካባቢ ያስሯቸዋል ማለት ነው። አፄ ኃይለ ሥላሴ እስከ 66 ባለው ጊዜ ውስጥ የማረሚያ ቤቶች አስተዳደር ያው ሴንትራሊዝም አይነት ነገር ነው እና በአውራጃ በክፍለ ሀገር በወረዳም ጭምር ማለት ነው። በ1928 በተመሳሳይ ሁኔታ የመጀመሪያው አዲስ አበባ ላይ እዛው አፍሪካ ህብረት ያለበት ቦታ ላይ የአዲስ አበባ ማረሚያ ቤት እንደተቋቋመ ነው የምንረዳው። የአዲስ አበባ ማረሚያ ቤት በተወሰነ ደረጃ ጠባቂም ቀደም ሲል የነበረው እንዳልኩሽ በተለያዩ የነገስታቱ ቤተሰቦች፣ የነገስታቱ የቅርብ ሰዎች ነው ጥበቃ ይደረግ የነበረው። ይህ ማረሚያ ቤት ከተቋቋመ በኋላ እዛ ግቢ ውስጥ ይጠብቁ የነበሩ ሰዎችን ለመጀመሪያ ጊዜ የወህኒ ዘበኛ አድርገው በማስቀመጥ እስር ቤቱ እንዲጠበቅ የተደረገበት ሁኔታ ነው ያለው። በ1936 ለመጀመሪያ ጊዜ ማረሚያ ቤቶች በአዋጅ የተቋቋሙበት ነው። በንጉሱ ጊዜ አዋጅ ቁጥር 45/1936 የሚባል ኦልሞስት በጣም ውስን ነገሮችን የያዘች ግን ደግሞ ቢያንስ ቀደም ሲል የነበሩ ነገሮችን ለወጥ ሊያደርግ የሚችል ሁኔታ አዋጁ ተቋቁሟል። ይህ አዋጅ እንግዲህ በውስጡ የያዛቸው መሰረታዊ ሀሳቦች አሉ። አንደኛው ቀደም ሲል የነበረው ሰው ከታሰረ ምግብ የማያገኝበት ሁኔታ ነበር። ቢያንስ ለእስረኛ ምግብ መቅረብ አለበት የሚለውን በዚህ ሂደት ውስጥ ወይም ደግሞ በዚህ አዋጅ ውስጥ ያየንበት ሁኔታ ነው ያለው። ሌላው እስረኞች በአንድ ቦታ በፖሊስ መጠበቅ የሚገባቸው መሆኑን የሚያመለክትበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ እስረኞች በእስር ከቆዩ በኋላም የስራ ቅጣታቸውን እየፈጸሙ ሲሄዱ በአመክሮ መፈታት እንደሚችሉም በዚህ በ1936 አዋጅ ውስጥ ተካቶ የወጣበት ሁኔታ ነው ያለው። እንግዲህ እንዲህ እያለ ማረሚያ ቤቶች እስከ 1936 እና ከዛም በኋላ በተወሰነ ማሻሻል እየተደረገ የመጣበት ሁኔታ ነው። የእስረኞች አያያዝን ስንመለከት ግን በተመሳሳይ ሁኔታ ማለት ይቻላል ከ1916ቱ በፊት የነበረው ከሆነ ከ1916 እስከ 1936 ያለው ሁኔታ ስንመለከተው ቅጣቱ በአብዛኛው ግርፋት፣ እግር ከወርች ማሰር፣ ሰዎችን አንዱን ከሌላው ሶስትና አራት ሰዎችን በሰንሰለት አስሮ ማስቀመጥ የመሳሰሉ አሰቃቂ የሆኑ አያያዞች እንደነበሩ ነው ለመረዳት የሚቻለው። 1949 የወንጀል ህግ ላይ ግን በርካታ ነገሮች ተቀምጠዋል። አንደኛው በዛ ህግ ውስጥ ዋና ተብሎ የሚባለው እንደ ቅጣት የሚታዩ ነገሮች ህግን መሰረት አድርገው እንዲፈጽሙ የማድረግ ነገር ነው። ከዚህ ውስጥም የእስር ቆይታ ጊዜን ማስቀመጥ፣ የምግብ አቅርቦትን፣ የአልባሳትን፣ የመጎብኘት መብቶችን በተወሰነ ደረጃ አካቶ የያዘበት ሁኔታ ነው ያለው። ከዛ በመለስ
ወህኒ ቤት ወይኒ ፖሊስ የሚለው በዚህ አዋጅ ውስጥ እየተካተተ የመጣበት ሁኔታ ስለነበር ልክ ማረሚያ ቤቶች በየጊዜው ከነበረው ሁኔታ እየተሻሻሉ የመጡበትን ሁኔታ የሚያመለክት ነው። እንግዲህ በዚህ አዋጅ ውስጥ እንዳልኩሽ የእስረኞች አያያዝም እየተለወጠ በተወሰነ ደረጃ የቅጣት አፈጻጸም ደረጃውን በዛው ልክ በህግ መሰረት እየተመራ የመጣበት ሁኔታ መኖሩን ያሳያል። የራሱ የሆነ ጠባቂ ፖሊስ እንዲኖረው የተደረገበት ሁኔታ ያሳያል። በእስረኞች በማረሚያ ቤት ቆይታቸውም የተለያዩ ስራዎችን መስራት እንዲችሉም የሚያደርግበት ሁኔታ ይታያል እና እነዚህ ነገሮች ማረሚያ ቤት ቀድሞ ከነበረባቸው ገጽታ በተወሰነ ደረጃም ቢሆን እንዲቀየሩ ያደረገበት ሁኔታ እንዳለ ነው የምንመለከተው። እና ኮሎኔል አበራ አያና ምንድን ነው ያደረጉት? አዲስ አበባ ማረሚያ ቤትን ከርቸሌን በሶስት ቀን ነው ወደ ግሪን የቀየሩት። ለሊት በጣም የማስተባበር ብቃታቸው የሚገርም ነው። የተለየ ብቃት አላቸው። በመንግስት በጀት ምናምን አይደለም ተነጋግረው ምን ብለው ሌሊቱ ሲታረስ ምንድን ምን ሊደረግ ነው ሊያፈርሱ ነው ምናምን ትፍ ያለሽ በቃ ወላ ያ ድንጋያማ ሰው የማይገባበት ዘመድ ጠያቂ ሲሄድ የሚጥል በቃ ግቢው እንትን ያለው ርስርስ አርገውት አስተካክለውት ግሪን አርገውት ስገቢ በቃ ለየት ይላል። በቃ በአበባ ውስጡ የሚያምር ይሄን ቼንጅ በሁሉም ማረሚያ ቤቶች ልማት ላይ ትኩረት አድርገው አልሚ እንዲሆን በቃ ምርታማ የሆነበት ጊዜ በዚያን ጊዜ ነው። በቃ አሁን ሸዋሮቢት ላይ የነበረው ልማት ስታዩ የማሽላው ክምር ምናምን ያስፈራል። በጣም ምርታማ ናቸው። ዝዋይ ላይ የተለያዩ በየክፍለ ሀገሮቹ እያወዳደሩ አወዳድረውም ደግሞ በጣም ጥሩ ውጤት ያመጡት ማዕረግ ሰጥተው አበረታተው ምን ብለው ነው የሚመጡት። እዚያ በኋላ ነው አሁን እሳቸው ያንን አድርገው ኮሎኔል መንግስቱ ኃይለማርያምን አስጎብኝተው ከሄዱ በኋላ ነው አይ ከርቸል የሚባለው ወይንም ወህኒ ቤት የሚባለው ስም የተደመሰሰው በእሳቸው ጊዜ ነው። ስለዚህ ይሄ ወህኒ የሚባለው ነገር ይቅርና ማረሚያ መባል አለበት ተብሎ ማረሚያ የተባለው በዚያን ሰዓት ነው። እና ትልቅ ነገር ነው የሰሩት። አሁን የውጭ ሀገር ትምህርት ከዚያ በፊት አይታወቅም። በእሳቸው ጊዜ ነው የጀመርነው እኛ። አሁን ወደ 6-8 ሰዎች ምንሆን በተከታታይ የላኩን ይሄ ነው። ከፖሊስ ኮሌጅ ትጨርሻለሽ ወደ ስኮላርሽፕ ውጭ ሀገር ያመቻቹልሻል። ራሳቸው ሄደው እኮ ነው ትምህርት ሚኒስቴር ሄደው የሚያነጋግሩ። ለመጀመሪያ ጊዜም በ1970 ዓመተ ምህረት አሁን እየተጠቀምበት ያለው የአሌልቱ ማረሚያ ፖሊስ ማሰልጠኛ ተቋም የማረሚያ ቤቱ ማሰልጠኛ ተቋም ሆኖ ስራ የጀመረበት ነው። እንግዲህ እንዲህ ያለ በርካታ ሰዎች ስልጠና እየወሰዱ የመጡበትና ማረሚያ ቤቶች ቀደም ሲል ከነበራቸው አጠቃላይ ገጽታ ወጣ ብለው በተወሰነ ደረጃ በተሻሉ ሰዎች እንዲመሩ የሚደረግበት ሁኔታ የተፈጠረ ነው። በ1975ም ብገባ ያው የነበሩትን እስር ቤቶች በጉብኝትም ስታያቸው ውድቅ ያሉ ናቸው። እኔ ባለሁበት የደርግ ደግሞ እንዳልኩሽ በማረሚያ ቤት ውስጥ ትምህርት ቤት እንዲካሄድ የተለያየ ሙያ ትምህርት ይሄ ኤሌክትሪክ ጥገናና ምንድን ነው ውድወርክ ምናምን ጽንሰ ሀሳቡ በዚያን ሰዓት ነው የወጣው እና እንዲያውም መፈክሩ እኮ እስር ቤቶች ትምህርት ቤቶች ይሆናሉ ነው። ከ20 ዓመት በፊት ነው ማረሚያ ቤት ውስጥ በማሰልጠኛ የሙያና ቴክኒክ ስልጠና ማሰልጠኛ አሰልጣኝ ሆኜ ነው የገባሁት። ከዛ በመቀጠል መምህርነት የጁኒየርም የሃይ ስኩልም መምህር ሆኜ አገልግያለሁ። ከዛ ያው ትምህርቴን እያሻሻልኩ ደግሞ በማዕከል ማለት በከፍተኛ ጥበቃ ማረሚያ ቤት አሁን ቃሊቲ ያለው ማለት ነው የታድሶ ልማትና ዘርፍ ማስተባበሪያ ነበርኩ።
ለሶስት አመት አገልግያለሁ። በመቀጠል ለትምህርት ወጣው። ከዛ ስመለስ በሰው ሀብት ቡድን መሪነት አገለገልኩ። በቀጣይ ደግሞ ያው ከጥቂት አመታት በፊት በ2011 አካባቢ የሰው ሀብት ዳይሬክተሮች ሆንኩ። በአሁኑ ሰዓት ደግሞ የስነ ምግባር መከታተያ ዳይሬክተሮች ሆኜ እያገለገልኩ ነው። ታራሚዎች አጠቃላይ አያያዝም ቀደም ሲል ከነበረው ዝም ብሎ ማረሚያ ቤት እስር ቤት ውስጥ ማቆየት የሚለው አስተሳሰብ ሙሉ ለሙሉ የተቀረፈበት ነው ማለት የሚቻልበት ደረጃ ላይ የደረሰበት ሰዓት ነበር። ታራሚው በማረሚያ ቤት ቆይታቸው የተለያዩ ትምህርት ስልጠናዎችን እንዲያገኙ የሚደረግበት፣ ትምህርትና ስልጠናን ብቻ አይደለም በማረሚያ ቤት ውስጥ የተለያዩ የሚሰጡ ትምህርትና ስልጠናዎች ስራዎች እንደተጠበቁ ነው። ከዛ በሚያገኙቸው እውቀቶች ላይ ተመስርተው ደግሞ የተለያዩ ስራዎችን የሚሰሩበትም ነበር። ለምሳሌ እንደ ስጋጃ ስራ፣ እንጨት ስራ፣ ብረታ ብረት ስራ የመሳሰሉት በስፋት እየተሰራ ያለበት ወቅት ነበር እና በዛ ደረጃ እየተደራጀ የመጣበት ነው። ለምሳሌ ያህል አዲስ አበባ ማረሚያ ቤት ብለን የምንጠራው ቅድም እንዳልኩሽ በ1928 አካባቢ የተቋቋመው ይሄው አለም በቃኝ የምልሽ በ1916 ተቋቋመ ያልኩሽ አንድ ግቢ ውስጥ ነው። እዚህ አሁን አፍሪካ ህብረት ያለበት ቦታ ላይ እንደነበረ ራሱን የቻለ ልክ እንደ ኢንዱስትሪ የሚያገለግል አዲስ አበባ ውስጥ ታዋቂ የሆነ የእንጨት ስራ ኢንዱስትሪ እንደነበር ነው እኛም ደርሰንበታል። እና በጣም በርካታ ስራዎች ይሰሩ ነበር። እስረኞች ከውጭ ይዘውት በመጡት ሙቀት መሰረት የተለያዩ ስራዎች እንዲሰሩ የሚደረግበት ነበር። ማረሚያ ቤቶች ያው ከፍርድ ቤት ጋር የተያያዘ ብዙ በርካታ ስራዎች አሏቸው። በየጊዜው እስረኞች ፍርድ ቤት ያመላልሳሉ። በተለይ ደግሞ ከአዲስ አበባ ወጣ ያሉ ማረሚያ ቤቶቻችን በርካታ የልማት ቦታዎች አሏቸው እና እነዚያ የልማት ቦታዎች ሁሉ እስረኛ እየወጣ ነው የሚሰራው። ስለዚህ ይህንን በአንድ ቦታ የተቀመጠ እስረኛ ደግሞ ወጥቶ በስራ ላይ እንዲሰማራ ማድረግ አንዱ የማረም ማነጹ አካል ነው። ሰዎች ማረሚያ ቤት ውስጥ ቁጭ ብለው ተጨንቀው ከሚኖሩ ቢያንስ በተለያየ ስራ መስራታቸው የተሻለ ነገር ይፈጠር ስለነበር በዚህ ደረጃ አስተሳሰቡ እየተቀየረ እስረኛ አንድ ቦታ ተቀምጦ መኖር አለበት ወይም ደግሞ በአንድ ቦታ ተወስኖ መቀመጥ አለበት የሚለው አስተሳሰብ በተወሰነ ደረጃም ቢሆን እየቀነሰ የመጣበትና እስረኞች ስራ እንዲሰሩ የሚደረግበት ሁኔታ የተፈጠረበት ነው። አጠቃላይ ሰራተኛው ሰራዊቱን በደንብ ለለውጥ በሚነሳ አግባብ መለወጥ ነው። ሁለተኛ በርካታ የትምህርት እድሎች አሁን አሉ። ከተለያዩ ኮሌጅ ጋር በመነጋገር የሚሰጡ የተለያዩ ስልጠናዎች አሉ። በዲግሪ በማስተርስ የተለያዩ ትምህርቶች እንዲሰጡ እየተደረገ ነው ያለው አሁን በተጨባጭ ባለበት ሁኔታ እና ኮሌጆች ወይም ዩኒቨርሲቲዎች የሚያወጧቸውን መመዘኛ መስፈርቶች ያሟሉ ሰዎች በውድድር በተሰጠው ኮታ መሰረት ስልጠና ወይም ደግሞ ትምህርት እድል እንዲያገኙ እየተደረገበት ያለበት ሁኔታ ነው ያለው። ኢህአዴግ ሲገባ አዲስ አበባ ማረሚያ ቤት ተመደብኩ። እዛ እየሰራሁ እያለ የጥበቃ ስራ ሰራ ነበር። ከዛ እንደገና ጥሩ ነገር ያላቸው ተብሎ አሁንም ተመልምለን የትምህርት የጸጉር ቤት ትምህርት ስልጠና ሙያ ቴክኒክ ተማርኩና ታራሚዎችን ማስተማር ጀመርኩ። ለስድስት ወር ተማርኩ። ከዛ በኋላ ሴት ታራሚዎችን ጸጉር ቤት ማስተማር ጀመርኩ። ያንን እያስተማርኩ እያለ አሁንም እዛ እየሰራን እያለ ወደ ጥገና ክፍል ጸሐፊ ሆኜ ተመደብኩ። ከዛ ቦታ ላይ ተነስቼ ጥገና ክፍል ጸሐፊ ሆኜ ስመደብ ለሰባት ዓመት ያህል ሰርቻለሁ ጥገና ክፍል እና እዛ እየሰራን እያለ ያ ቦታ ትዛት አዲስ አበባ ማረሚያ ቤት ወደዚህ ተነስተን መጣን። እዚህ ከመጣን በኋላ ቢፒአር እስከሚመድበን ድረስ ከፍተኛ አዲስ አበባ ማረሚያ ቤት በሚል ስም እዛው የጥገና ክፍል ጸሐፊ ሆኜ እያገለገልኩ እያለ ቢፒአር መጣ። እንደገና ሲያወዳድር ቢፒአር ሲመድበን በሙያና ቴክኒክ መልሶ መደበኝ። እዛ ጸጉር ቤት ለአንድ ዓመት አስተማር። እሱን እያስተማርኩ እያለ እኔ ዲግሪና ዲፕሎማ ነበረኝ አካውንቲንግ። ከዛ እንደገና ይህንን ትምህርቴን በመያዜ ወደ ገንዘብ ቤት መጣ። ገንዘብ ያዥ ሆኜ ደሞዝ ከፋይ ሆኜ እየሰራሁ እያለሁ አሁንም በማኔጅመንት ዲግሪን እማር ነበር። በራሴ ነው ትምህርቱን እማረው። እነዛን እየተማርኩ እያለ ዲግሪን እንዳያስኩ ደግሞ የሰው ሀብት ቡድን መሪ ሆኜ ተመደብ። ያን ተመድቤ እየሰራሁ እያለ ከአንድ ዓመት በኋላ የአሁኑን በለውጡ ምክንያት ሌሎች ሰዎች ሲነሱ ዲግሪ ያላቸውና የተማሩ ማዕረግ ያላቸው የሚለው በሱ መሰረት ወደ መሰረታዊ ፍላጎት መጣ። እኔ ያው
ትንሹን እኔ ሰርቼ ብዙውን እግዚአብሔር ሰርቶ ማረሚያ ቤቱን እድሉን ሰጥቶኝ ያው እንዳልኩሽ ከአሰልጣኝነት ወደ መምህርነት እያልኩ በደረጃ የመስሪያ ቤቱን ትልቁን እርከን ኃላፊነት እርከን ላይ ነው ያለሁትና ማንም ሰው ራሱን እያበቃ እያስተካከለ ከሄደ በተቋም ውስጥ የሚሻሻልበት የሚያድግበት ሁኔታ አለ ማለት ነው የሚል እምነት ያሳድራል። በነዛም ሂደት ማረሚያ ቤቱ እኔ በነበርኩበት ጊዜ በነበረው አይነት አይደለም አሁን ያለው። እስር ቤቶቹ ተሻሽለዋል። የሙያና ቴክኒክ ማሰልጠኛዎቹ እየተስፋፉ ናቸው። የታራሚያ አያያዝ በጣም በአሁኑ ሰዓት በጣም ጥሩ ነው። ቤተሰባዊ ግንኙነት በሚመስል ነው። የተማሪዎች ትምህርትና ስልጠና፣ ስፖርትና መዝናኛ የመሳሰሉት በተሻለ መልክ እየተሰሩ ይገኛሉ ማለት ነው። ተቋሙን ለማደራጀት የተሽከርካሪ አልነበረም ማለት ይቻላል። ኦልሞስት ለምን በደረስኩበት ሰዓት አንድና ሁለት የእስረኛ ማመላለሻ ተሽከርካሪዎች ነበሩ የነበሩት። ሌላው እስረኛ በእግር ረጅም መንገድ ሄዶ ታጅቦ በእግር ተመልሶ ወደ ማረሚያ ቤት የሚገባበት ሁኔታ ነበር። እንግዲህ ኮርኔል አብራ ያና ከሰሩት አንዱ ትልቅ ነገር ወይ ደሞ ተቋሙን ለመቀየር በርካታ ተሽከርካሪዎችን ለማረሚያ ቤቶች እንዲመጡ ወይ ደሞ ተገዝተው እንዲቀርቡ ያደረጉበት ሁኔታ አንዱና ትልቁ በተቋሙ ላይ ለውጥ ያመጣበት ሁኔታ ነው የነበረው። የተቋሙን ገጽታ ከመገንባት ማንጻር ሰፊ ስራዎች ተሰርተዋል። አንዱና ዛሬ የምንመለከተው የማረሚያ ቤቶች ስፖርት ክለብ የተቋቋመው በዚሁ በሳቸው ዘመን ወይ ደሞ ከዚህ ከ1978 በኋላ ነበርና ይሄ ስፖርትም ክለብ ያው እንደምታውቁ እነ ደራርቱ እነ ፋጡማን እነ ቁጥሬን እነ ኮማንደር ሁሴን ሽቦ የመሳሰሉ በርካታ አሁን የምናያቸው እዚህ ተስመጥር የተባሉ ሰዎች ሁሉ በዛ ዘመን ወደ ማረሚያ ቤት የገቡ ግን ደግሞ በዚህ ስፖርት ክለብ ውስጥ ያደጉ በተቋም ገጽታ ግንባታም ላይ ሰፊ ሚና የነበራቸው እንደነበርና አጠቃላይ የተቋሙ ገጽታ እያደገ እየተለወጠ የመጣበት እንደሆነ ለመመልከት ይቻላል። እሱም ብቻ አይደለም፣ በተመሳሳይ ሁኔታ የራሱ የሆነ ሙዚቃ እና ቲያትር ክፍል አልነበረውም። እሱም በተመሳሳይ ሁኔታ በዚሁ ዘመን የተቋቋመው በ1979 አካባቢ እንደተቋቋመው እዚህ ውስጥ የሚያው የምታውቂያቸው እነ አርቲስት ተፈራ ነጋሽ፣ እነ አርቲስት ደመረ ለገሰ፣ አርቲስት እቲንሽ ግርማ እና የመሳሰሉ ሌሎችም አሁንም ስራ ላይ ያሉ አንዳንድ አርቲስቶች አሉ። እነዚህ ሁሉ እዚህ ቤት ውስጥ እንዲፈሩ የተደረገበትና የተቋም ገጽታ ግንባታ እየተሻሻለ የመጣበት ሁኔታ ነው ያለው። ይሄ ኦርኬስትራም በተመሳሳይ ሁኔታ ሲቋቋም ለታራሚዎችም የሚሰጠው የማረም ማነጽ የማዝናናት ስራ ታሳቢ ተደርጎ ነበርና በተለያዩ ክፍለ ሀገራትም በተመሳሳይ ሁኔታ እየዞረ ታራሚዎችን የሚያዝናናበት ሁኔታ እንደነበር ያሳያል። እንዲህ ያለ የመጣበትና ለውጥ የተፈጠረበት ሁኔታ ነው ያለው። የኢህአዴግ መንግስት ደርግን ስርዓት እንዲወርድ በማድረግ ስልጣን ከያዘበት ጊዜ ጀምሮ ልክ የፌደራል ስርዓቱ በሚፈቅደው አግባብ ማረሚያ ቤቶችም የማደራጀት ስራ ተሰርቷል። ይህም ሲደራጀ ነበረ በየክፍለ ሀገር የነበረው በክልል ደረጃ ተዋቅረዋል። በክልል ደረጃ ሲዋቀሩም ኦልሞስት ወደ 82 አካባቢ የሚሆኑ ማረሚያ ቤቶች እንደነበሩ አስታውሳለሁ። ከዛ በኋላ ግን የነበሩት ማረሚያ ቤቶችን በተወሰነ ደረጃ መሻሻል የታየበት ጊዜ ከ1983 በኋላም በርካታ ነገሮች መሻሻሎች ተደርገዋል። ለምሳሌ ነባር ማረሚያ ቤት ጭቃ ቤቶች የነበሩትን በግንብ የመቀየር አዳዲስ ማረሚያ ቤቶችን የመገንባት ስራዎች የተሰሩበትና ልክ በክልል ደረጃ እየተደራጀ ማረሚያ ቤቶች ለክልል እንዲጠሩ የተደረገበት ሁኔታ እንደነበር እና ይህን የማደራጀት ስራ እንደተሰራ ይታያል። እንግዲህ ይህንን እያልን ከመጣን በኋላ በ1995 ዓመተ ምህረት እንደገና ማረሚያ ቤቶች በአዋጅ ቁጥር 365 1995 በአዲስ መልክ እንዲቋቋሙ ተደርጓል። ይሄ በአዲስ መልክ ሲቋቋሙ በዚህ አዋጅ የተያዙ ነገሮች ቀደም ሲል ከነበረው ነገር የተሻለ እንደሆነ ያሳያል።
ስለዚህ አሁን ድሬዳዋ ሽዋሮቢት እዚያ አዲስ አበባ ላይ አራቱ ማረሚያ ቤት ላይ ዘመናዊ ማረሚያ ቤቶች ያስፈልጋሉ ተብሎ ዲዛይኑን ምኑን ሰርተው ጨርሰው ነው እነሱ የተነሱት። ከዚያ በኋላ ነው አሁን እነዚህ ዘመናዊ ማረሚያ ቤቶች ፕሮጀክቶች እየተሰሩ አሁን የምታዩት። እዚህ የሚያምር ሪፈራል ሆስፒታል በዚያን ጊዜ ዲዛይን የተደረገ ነገር ነው። እኔ መወስድላቸው እሷን ነው። ከዚያ እንደ ሀሳቡም ኮንሰፕቱም በዚህ ውስጥ መኖር ይላሉ፣ እንሰራዋለን። ማን እዚህ ውስጥ እንደሚገባ ባናቅም እንስራው ነው የሚሉት የነበረውና ይሄ ጥሩ ነገር አይዲያቸው ጥሩ ነበር። ከዚያም የመጡት ይህንን ነገር አስቀጥለውበታል ማለት ነው። ቀደም ሲል የነበሩ የመብት ጥሰቶች ምን ነበሩ? ምክንያታቸው ምንድን ነው የሚሉት ነገር በስፋት እንዲጠኑ ያደረገበት ሁኔታ ነው ያለው። እሱ እንዳለ ሆኖ አንድ ታራሚ በማረሚያ ቤት ቆይታው ምን ግዴታ አለበት፣ ምንስ መብት አለው የሚሉትንም ነገሮች በዚሁ ጥናት ውስጥ የታዩበት ነበር። አጠቃላይ የተቋሙ አገልግሎት አሰጣጥስ ምን ደረጃ ላይ ነው ያለው፣ ምንስ ይመስል ነበር የሚለውም ደግሞ በስፋት የተቃኘበት የታየበት ነበርና እንደ ተቋም አጠቃላይ ሁሉም ማረሚያ ቤቶቻችን ላይ ጊዜ ተወስዶ ሰፊ ጥናት ተደርጎ ጥንካሬዎች ተለይተው ድክመቶች ተለይተው ጥንካሬዎችን ማስቀጠል የሚያስችል አሰራር ስርዓት መዘርጋት፣ ድክመቶችንም በተመሳሳይ ሁኔታ ምንጫቸውንም ጭምር ለይቶ ለችግሩ ችግር ፈቺ የሆነ የአሰራር ስርዓት መዘርጋት እንደሚያስፈልግም ታምኖበት በዛ ደረጃ ሰፊ ሪፎርም ስራ ላይ የተሰራው። ትልቁ ግን ደግሞ አሁን አስተሳሰብ ለውጥ መጥቶ የአስተሳሰብ ለውጥ በመምጣቱ የሰብአዊ መብት አያያዛችን በጣም ተሻሽሏል። በጣም የተሻሻለው እሱ ነው ትልቁ ነገር ብዬ የምገምተው ማለት ነው። ድሮ ታራሚ ቁጭ በል ምናምን ትይዋለች ትርስ። አሁን ይሄ ድሮ በቃ ልክ ትክክለኛ መስሎ ነው የሚታየን፣ ከእኔም ጀምሮ ማለት ነው። ተንበርከክ ትቀጫለሽ፣ በዱላ ምናምን ምናምን ትመቻለሽ፣ ትሳደቢያለሽ። ምን ሰርተህ ነው አሁን እዚህ የመጣው ሌባ ምናምን ትይዋለሽ። አሁን ይሄ ትክክል አይደለም። የሰው ልጅ አሁን ቶቶት እየተቀየረ መጥቷል። በፊት እነሱም እኮ ይቀበሉታል። አሁን ግን ይህ እንዲህ አይነት ማንም አይቀበልሽ፣ አባሉም ይህንን አያደርግም። በቃ ረጅም ዓመት ሰራሁና ቤቴ የሆነ ያህል ይሰማኛል። ረጅም ዓመት ስለሰራሁ የኔ የህይወት መለወጥ በእድሜ የማደግ ልጅ ወልዶ ማሳደግ ተምሮ ትልቅ ደረጃ ላይ ማድረስ ተድሮም ዋቴቨር እነዚህ ነገሮች ሁሉ እዚህ ባለሁበት ተቋም ስላሳለፍኩት የቤት ያክል ይሰማኛል። ስለ ማረሚያ ቤት ሲወራ ዜና ምናምን ዋቴቨር ያለ ነገር ነቃ ብዬ ከኔ አልፎ ልጆቼ ማማ ማማ መስሪያ ቤትሽ የማለት ነገር አለና እንደዚህ አይነት ፊሊንግ ይሰማኛል። አድጌበታለሁ፣ ልጆቼን አሳድጌበታለሁ፣ ራሴ አድጌያለሁ። ነገ ደርሳለሁ ያልኩትን ነገር ሁሉ ይዣለሁ። መኮንንነት ብዙ ጊዜ ወዳደር ነበር፣ ብዙ ጊዜ አላለፍኩም ነበረ። አሁን በቅርብ ከቢፒአር በኋላ ማዕረግ በባሻ በዋና ሳጅን ማዕረግ መጀመሪያ ጊዜ ተሰጠኝ። ከዛ በስራዬ ላይ እየሰራው እዛው ሁለት ወር ገብቼ እንትን በመስሪያ ቤታችን በኩል ሰልጥኜ መኮንን ሆንኩ። ሰዎች በተለያየ አጋጣሚ በትንሽ ደቂቃ ኮንሲኩዌንስ ወደ እስር ቤት ይገባሉ። ግን አንዳንዶቹም የጥሞና ሰዓት ሆኖ ብዙ ነገር ተገንዝበው ወደ ራሳቸው ተመልሰው ማንበብ ችለው መጻፍ ችለው የሚወጡበት ሁኔታም ይኖራልና ግን ማረሚያ ቤቱ ታራሚዎች ታርመው ታንጸው ትምህርት ቤት ሆኖ በትክክል ትምህርት ቤት ሆኖ ብዙ የሙያና ቴክኒክ ስልጠናዎች በጣም በስፋት ተሰርተው ታራሚዎች ራሳቸውን ችለው በተለይ ደግሞ አሁን በአዋጅም ያልተቀመጠ ማረሚያ ቤቱም እንደ ስልጣን ያልተሰጠው የሪኢንቴግሬሽን ስራ ስፔሻሊ ለወጣት ጥፋተኞች ተሰርቶ ወደ ማህበረሰቡ በተቀባይነት ገብተው ማህበረሰቡን ይቅርታም ጠይቀው ራሳቸውን ወደ ማህበረሰቡ በሰላም የሚቀላቀሉበትና ልዩ ትምህርት ቤት ሆኖ ቢቀጥላቸዋል። ለረጅም ጊዜ ለብዙ ሰዎች ትምህርት ቤት ነው። ከመደበኛ ትምህርት ውጪ ሰዎች ራሳቸውን ገዝተው አካባቢያቸውን እንዲያዩ፣ እንዲያነቡ፣ እንዲጽፉ የሚያግዝ ቦታ ስለሆነ
ብዙ ነገር የሚሰሩ ሰዎች አሉ እንደ ፐርሰናል ቢሄቪየራቸውና አቋማቸው። ግን ማረሚያ ቤት እንደ ማረሚያ ቤት ሲቋቋም ስሙን ይዞ የታረመ የታነጸ በኢኮኖሚ ራሱን ችሎ ሲወጣም ከማህበረሰብ የሚቀላቀልበት የኢኮኖሚ ሰፖርት ይዞ ቢሄቪየራል ለውጥ አምጥቶ የሚቀላቀል ዜጋ የሚወጣበት ቢሆን እጅግ በጣም ደስ ይለኛል። ወደ መልካም ዜጋ የሚቀየርበት መሆኑ ታወቀ። ማረሚያ ማረሚያ የውቀት ትምህርት ቤት። በፌደራል እንዲሁም በክልል ማረሚያ ቤቶች እየተዘዋወረን በርካታ የህግ ታራሚዎችን ታሪክ ወደ እናንተ እናደርሳለን። ለዛሬ ደግሞ ወደ ቡታጀራ ባቀናንበት ወቅት አንድ የህግ ታራሚ ታሪኩን አጫውቶናል። ለእናንተ አሰናድተናል፣ ተመልክተነው እንመለስ። ዳኝ ጫካ ገላልቻ ባላለሁ። የገባሁበት አጋጣሚ ያው በሰው ግድያ ነው። የቆየሁት 13 አመት ነው። ፍርዴ እድሜ ነው። በመሬት ተጣልተን ነው ወደ ከባድ ግጭት ውስጥ የገባ ነው። ከሰዎች ከአካባቢ ሰው ጋር ነው። በቃስ በዛ መሃል ላይ ሰው ሞተ። በዛ አጋጣሚ ነው እኔ ማረሚያ መጥቼ እድሜ የተፈረደብኝ። እዚህ ቡታጀራ ማረሚያ መጀመሪያ ሞት ነበር የተፈረደብኝ። ከጊዜ በኋላ በይግባኝ በሐዋሳ በሆሳና በኩል ወደ እድሜ ተቀየረልኝ። ያው በእድሜ ላይ ነው። አመርታለሁ፣ አርሳለሁ፣ ሞዴል ገበሬ ነበርኩኝ። ስለዚህ በመሬት የተነሳ ተጣላን። ከዛ በኋላ ብዙ ህይወት ጠፍቷል። የብዙ ሰው ቤት ተፈናቅለዋል። እስከዛሬ አልገቡም። አሁን የኔ ቤተሰቦች 12 አባወራ ቤቱን ለቆ ሄዷል ወደ ሌላ ሀገር ማለት። እዚሁ ጉራጌ ክልል ውስጥ ሶዶ ወረዳ ላይ ነው ተጣላ ነው። አልተመልሰው አልገቡም። እስካሁን ቤተሰብ ተበትነዋል። ልጆቼም የኔም ተበትነዋል። እንዳለ በቃ ሰፈር ለቀው ነው ያሉት። ብዙ ጉዳት አለው። ወንጀል ብቻ ሆኖ በጣም ይጎዳል። አሁን አባቴ ሞቷል። ሁለት ዓመት ይሆናል ከሞተ። ባለቤቴም አለች እንግዲህ እስካሁን ከልጆች ጋር አለች። አባቷ ጋር ነበረች። አሁን ትንሽ እዚህ ማረሚያ ከገባ ወዲህ አንዳንድ ስራ ስለምሰራ እዚህ ቡታጀራ አካባቢ መጥተው እዚህ ያለው አሁን ቤት ሰርቼ እዚህ ስራ እሰራለሁ። ልብስ ስፌት ስራ ነው የምሰራ። በዛ አጋጣሚ የተወሰነ ቤት እዚህ ከተማ ላይ ሰርቼ እዚህ አሁን ተሰብስበው ይኖራሉ። ከዛ በፊት ግን ለአስር ዓመት ተበትነው ነበር የኖሩት። አሁን ሶስት ዓመት ይሆናል ከተሰበሰቡ። ልጆቼ በጣም ተሰቃይተዋል። በጣም ሰው ቤት ነበሩ። የሰው ቤት በጣም ተሰቃይተው እኔም ቶሎ እዚህ እንደገባው ስራ የለም ያኔ። በጣም ልጆቼ በቃ በጣም ተቸግረው ተሰቃይተው ነበር ሰው ቤት ላይ የሚኖሩት። ማች ብዙ ቤተሰብ አሉት። እሱም ሞዴል ገበሬ ነበረ። ታዋቂ ገበሬ ነው በሀገር ላይ። እነሱ ልጆቹም አባታቸው ከሞተ እንግዲህ ያው ባይበተኑም በጣም ያዝናሉ። አባታቸው ነው የሞተው። እሱም ብዙ የስምንት ልጆች አባት ነው። ሟች ብዙ ልጆች ያሉት ሰውዬ ነው፣ ገበሬ ነው። እነሱም በጣም ውስጣቸው ይጎዳል። በሽማግሌም በአካባቢም ሰው በጓደኛም ተደራድር መጨረስ እንችል ነበረ። በጊዜው ስሜትን አለመቆጣጠር ወደዛ ከተተን በጣም አሁን ላይ ሆኜ ሳየው በጣም የሚጸጽት ነው። በጣም ትንሽ ነገር ነው። በቃ ይህን ያህል ዓመት እኔን የሚያሳስር እሱንም የሚያጠፋ ነገር አልነበረ። በጣም ይጸጽተኛል። በአሁኑ ሰዓት ሟች ቤተሰቦችንም የራሴን ቤተሰቦች ይቅርታ የምጠይቃቸው በኢትዮጵያ በፋና ቴሌቪዥን ፕሮግራም መሰረት በጣም ይቅርታ እንዲያደርጉልኝ። ለምን እነሱንም ጎድቼ ራሴንም ጎድቼ ልጆቼ በተለይ ልጆቼ በጣም ተሰቃይተዋል። የሰው ላያቸው እስከማልፈልግ ድረስ እዛ ተመተው ተባረው እዚህ ይመጣሉ። ህጻን ናቸው፣ አልጠነከሩም። በጣም ዘግናኝ ሁኔታ ነበር ያሳለፍኩት። እነዚህን ሁሉ በኢትዮጵያ በፋና ፕሮግራም ቴሌቪዥን ፕሮግራም መሰረት ይቅርታ ጠይቃቸዋለሁ። ለዕለቱ የነበረን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ይህንን ይመስል ነበር። በእምነት ዘላለምና ሳምራዊት ተወልደ ከእናንተ ጋር ቆይታ አደረግን። በማረሚያ ቤት ውስጥ ያሉ ታሪክና ህይወቶችን ወደ እናንተ እናጋራለን። በሚቀጥለው ሳምንት እንገናኛለን። ሰላም ነው።